ፕሮግራማችን እየተከታተላችሁ አብራችሁን ስለሆናችሁ ስለምታደምጡን እጅግ አድርገን እናመሰግናለን። የአማራ ፖሊስ የሰላም ድምፅ የሬዲዮ ፕሮግራም ላይ ናችሁ። ልዩ የበዓል ዝግጅት ነው ወደ እናንተ እያደረስን ያለ ነው። ጥሩ ቆይታ እያደረጋችሁ እንደምትገኙ ተስፋ እናደርጋለን። እንግዲህ በዓል ሲከበር ደግሞ የተፈናቀሉ ወገኖቻችን በማሰብ እንዲሁም ደግሞ የተቸገሩትን ለተቸገሩ ዜጎች ስለዚህ ያን ነገር አስቀጥለን መቀጠል ይኖርብናል። ሌሎችን በመፍቀድና በማሰብ በዓሉን ማሳለፍ ሌላኛው አንዱ መገለጫ ነው የሚለውን ሀሳብ የሚጠናክርላለው። ከዚሁ ጋር አያይዘን ተከታዩ መሰናዶ ብንጋብዝ ጥሩ ነው። ተከታዩ መሰናዶ ኪነጥበብ ጋር እያያዛል። ኪነጥበብ እንግዲህ ለሀገራችን አጠቃላይ ሁለንተናዊ ለውጥ ያለውን ሚና በውል እንገነዘባለን። በተለይ ለህልውና ትግሉ የኪነጥበብ ሚና እጅግ ከፍተኛ እንደሆነ እንግዲህ አስተውለናል። ባለፉት ጊዜያት አስተውለናል። እነዚህ የኪነጥበብ ባለሙያዎች ለድሉ መገኘት እንደ ጀርባ አጥንት የጀርባ አጥንት ናቸው ማለት ይቻላል። በተለያዩ ሙዚቃዎች እንዲሁም በተለያዩ ስነ ጽሁፎች እንግዲህ ከግንባር ላይ እየተዋደቀ የሚገኘውን ሰራዊት የማነቃቃት ተግባር እየፈጸሙ ይገኛል። ከነዚህ መካከል የአማራ ፖሊስ የሙዚቃና ቲያትር ቡድን ዋነኛው ነው። የዚህ ክፍል ደግሞ ባልደረባ የሆነች በነገራችን ላይ የአማራ ሙዚቃና ቲያትር ቡድን በጣም ረዥም ጊዜ ያስቆጠረ አንጋፋ የኪነ ጥበብ ቡድን ነው። በርካታ ወጣትና አንጋፋ ሙያተኞችንም አካቷል። ከነዚህ መካከል በቅርቡ እንግዲህ ወቅቱን የዋጀ ልዩ የኪነ ጥበብ ስራ ይዛ ብቅ ካለች አንዲት የቡድኑ አባል ዋና ሳጅን ትግስት አስማረ ጋር ባልደረባችን ወለታፍ እስጢፋኖስ ያደረገው የበዓል ቆይታ አለ። ፕሮግራሙን ተከታትለን ተመልሰን እንገናኝ። በአማራ ሬዲዮ እና ኤፍኤም ወደ እናንተ የሚደርሰው የሰላም ድምፅ የፖሊስ ዝግጅት ልዩ የበዓል ዝግጅታችን ነው። በዛሬው ልዩ ዝግጅታችን እንግዲህ ሁለት አርቲስቶችን ይዘን ቀርበናል። አርቲስቶቻችንን ከማስተዋወቃችን በፊት ከዋናው ስቱዲዮ አጠር ያለ ሙዚቃ እንጋብዛችሁና ከሙዚቃው በኋላ ወደ ትውውቁ እናልፋለን። አለን ወይ የሚለውን ሙዚቃ ነው ተከታትለን የተመለስ ነው። አለን ወይ የሚለው ሙዚቃ በቅርብ ቀን ተለቀው እንግዲህ በርካታ አድማጭ ተመልካቾች ዘንድ ደርሷል፣ ተቀባይነትም እያገኘ ይገኛል። ሙዚቃውን ስትከታተሉ እንግዲህ አርቲስቶቻችንን ትገምታላችሁ ብለን እንጠብቃለን። ድምፃዊቷ ሳጅን ትግስት አስማረ ትባላለች። የአማራ ክልል ፖሊስ የሙዚቃና ቲያትር ቡድን አባል ነች። ከእሷ ጋር አብሮ በሙዚቃው የተካተተው ደግሞ
ተስፋዬ ብርሃኔ ይባላል። በተለይ በባህር ዳር ከተማ የምሽት ባህል ሙዚቃ ቤቶች አካባቢ ላይ ወሬው በሚል የሚታወቅ እውቅ አርቲስት ነው። ከሁለቱ ጋር እንግዲህ በሰሩት ስራም ሆነ በሌሎች ጉዳዮች እያነሳሳን ጨዋታ እንጫወታለን። ቆይታችሁ ከኛ ጋር እንዲሆን እንጋብዛለን። እንግዶቻችን አርቲስት ትዕግስት አስማረና አርቲስት ተስፋዬ ብርሃኔ እንኳን ደህና መጣችሁ። ለ2014 የገና በዓል ደግሞ እንኳን በሰላም አደረሳችሁ ላለ እንኳን አብሮ አደረሰ። ጥሩ ወኔ የሚፈጥር ጥሩ ቀስቃሽነት ስሜት ያለው ይመስላል እና እስኪ ሙዚቃው መነሻው ምንድን ነው? ይህንን ለመስራት ያነሳሳችሁ ነገር? አማራ አለ ወይ ነው የሚለው። አማራ አለ ወይ የሚለው ብዙ ጊዜ በብዙ አቅጣጫዎች ነው። ያው ጁንታው እንደምታውቀው የትግራይ ወራሪ ቡድን በብዙ አቅጣጫዎች አማራን ነው አታከረ ነው ማለት አማራን ነው የጎዳው። ስለዚህ አማራ የት አለ? አማራ አለ ወይ? ይሄን መመከት የለብንም ወይ ከሚል የተነሳ ሀሳብ ነው። በተረፈ ደግሞ ደራሲው ልጅ አለ፣ ጎበዝ ልጅ አለ። እሱም አብሮ አገዞን ከእሷ ጋር ሆነን ሞክረነዋል። አማራ አለ ወይ ማለት እንግዲህ ያው አሁን በተደረገው አሁን በመጣብን በትግራይ ወራሪ ቡድን በመጣብን ነገር በዛም ያን በማስመልከት ያው የአማራ እንትን ማለት ወጣቱ ማንኛውም ሰው አላችሁ ወይ ነው። ማንኛውም ሰው አላችሁ ወይ አማራን ለማዳን ኢትዮጵያንም ለማዳን ለቀረበው ዘመቻ ጥሪ ምላሽ ለመስጠት አላችሁ ወይ በሚለው ነው። ያው ሙዚቃ ትልቅ ኃይል ስላለው በዛ ነው ለዛርኩ ይሰራል። ሙዚቃው ላይ ልበ ደንዳና ልበ ሙሉ ሴት የሚሉ ግጥሞች አሉና የሴትነትን ተሳትፎና ለሴቶችስ የሚፈጥረው ወኔ ምንድን ነው? ልበ ደንዳና የሴት ወይዘሮ በቀጭን ፈታይ እንዝርታ ዙሮ የሚለውን ፓርት ያው እኛ ያሰብነው ማንኛውም ሴት ከሴትም በላይ ደግሞ ለማበረታታት የፈለግነው ደግሞ ከተማ ላይ ያሉትን ወንዶች ወይም ያለ ስራ ተቀምጠው ግን ደግሞ ግንባር ያልዘመዱ ደግሞ በሌላው እንትን ደግሞ እነሱ እዚህ ቁጭ ብለው ደግሞ ወሬ የሚያናፍሱ አሉ። ስለዚህ ሴቶች ከሴቶችም በላይ እንኳን ወንዶች ሴቶች መውጣት አለባቸው። አማራነታቸው በአማራነታቸው ብቻ ግዴታ አለባቸው ነው። አማራነታቸው ብቻ ግዴታ አለባቸው በአማራነታቸው ብቻ ወንድ ብቻ ሳይሆን ሴትም ግዴታ አለበት። ስለዚህ ያን ለማመላከት ነው ሴቶችም እኔ ልሰራው የፈለኩትም ለዛ ነው። ልበ ደንዳና የሴት ወይዘሮ በቀጭን ፈታይ እንዝርታ ዙሮ በለው ነው እንጂ ከመሃሉ ሆኖ የአማራይቱ ልጅ የሴቷ ፈር ነው። እንኳን በብረት በዲ ወፍተር እንኳን በሳንጃ እንኳን በጦር አውቅበታለሁ የአማራይቱ ልጅ በደንቦር ድንጋይ አናት መብረር አማራ ለሆይ ተስፋዬ ወደ አንተ ልምጣና በተለይ እዚህ ሙዚቃ ላይ ደስ የሚል ግጥም ያገኙ ይመስለኛል። ቂጣ ጋግሮ በድንጋይ ነው። እስኪ በልልኝ። ቂጣ በድንጋይ እየጋገረ ግፋ ያለ ቀን ጦም እያደረ አማራ አይደለም ወይ ፋኖ አይደለም ወይ አገሪያ ነው። እርግጥ ነው የፋኑ ውለታ እያየ ነው እንግዲህ አገር ተጠቃ ከተባለበት ጊዜ ጀምሮ ግንባር ላይ እየተፋለመ ነው። የአማራ ልዩ ኃይል አለ፣ ፋኖ አለ። በተለይ አሁን ዘመቻ ተቀላቀሎ የሚል አዋጅ ከወጣ ጀምሮ ደግሞ ሁሉም ተነሳሽነት ሆኖ እየታገለ ይገኛል እና እዛ ስላይ ያየኸው ትግል ምን ይመስል ነበረ? ምን ይጠቀል ትግል ምን ይጠቀል? ከግጥሙ ላይ እኮ ታገኘዋለህ። ቂጣ በድንጋይ እየጋገረ ማለት ሰው ቂጣ የሚጋገርበት እንትን ሳይኖረው ቆርቶ ከጋለ ድንጋይ ላይ ቂጣውን ጋግሮ እየበላ እየታገለ ለማለት ፈልጌ ነው። ፋኖ ደግሞ በራሱ ወጥቶ ለሀገሩ ሲል፣ ለአማራ ሕዝብ ሲል፣ ለትግሉ ሲል፣ ለኢትዮጵያ ሲል በራሱ ወጥቶ ሀገሩ ለማቆም በራሱ ገንዘብ፣ በራሱ ጥይት፣ በራሱ ምት እየታገለ ነው። ስለዚህ አማራ ፋኖ ጋገር መጀመሪያም እኮ ተመታ ሲባል መከላከያው ተመታ ሲባል እኮ ቀድሞ የደረሰ ፋኖ ነው፣ ልዩ ኃይሉ ነው አረልት። ስለዚህ
ይሄን ለመግለጽ ፈልጌ ነው። ሌላ እንኳን ቤቴ ባለቤቴ አዝመራዬ ርስቴ ዜማዬ ቋንቋዬ ሽታዬ ጥላዬ ኢትዮጵያዬ ማማ ከመቅደላ እስከ መተማ ከማይጨው እስከ አድዋ ከኦጋዴን ከአራማራ ደም የገበርንበት ደም የገበርንለት የአፈርሽ ብናኝ የአየርሽ ትናኝ የአለትሽ ስባሪ የውሃሽ ቅራሪ ማንም ይምጣ ማንም ከእንግዲህ በኋላ በአማራነታችን አንደራደርም፣ በአማራነታችን አንከራከርም። አማራነታችን ድንቅ ነው። አማራነታችን ብርቅ ነው። ፋኖ ፋኖ ቂጣ በድንጋይ እየጋገረ ፋለቀን ጦም እያደረ አማራ አይደል ወይ? ፋኖ አይደለም ወይ? ሀገር ያኖረ ደስ የሚል ዜማ ነበር። እንግዲህ ይሄ ዜማ የተለቀቀው ደግሞ በተለይ አሸባሪው ህወሓት አማራ ክልል ለቆ በወጣበት ወቅት ነው። ምንም እንኳን የተሰዉ ወገኖቻችን ቢኖሩ፣ የተፈናቀሉ የተቸገሩ ዜጎቻችን ቢኖሩ የታሰበው ድል ተገኝቷል እና ያለ መስዋዕትነት ደግሞ ድል የለም እና እንደው በዚህ ወቅት ይሄ ዜማ መለቀቁ ተቀባይነቱ ምን ያህል ነው? ምን አስተያየቶች ወደ እናንተ ይመጣሉ? አብዛኛው ደስ ይላል። አይ ጥሩ ነው፣ እንደዚህ ደስ ይላል። ምክንያቱም ብዙ ጊዜ እነሱ ስለ ራሳቸው ብዙ ነገር ሲዘፍኑ ነበር። እኛ ስለ አማራ ዘፍነን አናውቅም። ይገርማል። 20 ምናምን ዓመት እነሱ ትግራይ አደየ ምናምን አደየ እያሉ ሲያወሩ ነበረ። እኛ ግን ብለን አናውቅም፣ አማራ ብለን አናውቅም። ወይ ጎጃሜ ወይ ጎንደር ምናምን ብለን ነው የምንዘፍን የነበረ። ገብቶሃል? ስለዚህ ይሄ ነገር አንድ የሆነ አንድ እንድንሆን አድርጎናል። ገብቶሃል? አማራ የሚባለው ነገር አንድ የሆነ ህዝብ እንደሆነ፣ ኢትዮጵያ የሚባለው ነገር አንድ የሆነ ነገር እንዲሆን የሆነ አስተዋጽኦ ያደረገ ይመስለኛል። እንደኔ ሀሳብ ማለት ነው። ያው እንግዲህ ሙዚቃውም እኛም ሰው እንዲንቀሰቅ በተለይ ወጣቱ እንዲቀሰቀስ ማንኛውም ሰው ሀገሩንና ኢትዮጵያንና አማራን የሚወድ በሙሉ እንዲነሳሳ ነው ዘፈኑ የተሰራ እና ደግሞ እንዳሰብነውም ጥሩ ነው። እንደዚህ አይነት ቅስቀሳው ሲኖሩም በራሱ በእኛ ሙዚቃ ብዙ ነገር ተቀስቅሶበታል። ሌላ ነጠላ ዜማ አላችሁ? ይኸው ብቻ ነው እኔ አለኝ ነጠላ ዜማ። በለውጡ ጊዜ የመጣ የወጣ ዘፈን ነው። 3 ዓመት ከምናምን ሆኖታል። ያው የሀገር ዘፈን ነው፣ ሀገራዊ ነው፣ የሰላም ዘፈን ነው። ኢትዮጵያዊ ነው። አመለኛው ይለን እናስታውስ። ተሾመሃል አሉ አያ ሰው ማይሽርህ አለ እንደ ጠራህ ሹማዋለች አሉ ገና ሳይወጣ ከቤቱ በላይ ብላ እናቱ ኦሆ ወረ መላ መላ ወይ መል ኦሆ ወረ መላ መላ ወይ መል ኧረ እኔ ነጠላ ዜማ የለኝም። በጣም ብዙ ነጠላ ዜማ ስለለኝ እኔ በሞኖሎግ ደረጃ ነው የምሰራው። በመነባነቡ በባህልቤት እንደዚህ መነባነቦች ምናምን አቀርብ በዛ ነው እንጂ በዜማ ደረጃ ብዙ የለም። እኔ ግን የሰማሁት ሚስጥር አለ። ነጠላ ዜማ ልትለቅ ስቱዲዮ እንደገባህና ዝግጅት ላይ እንደሆንክ ወሬ ሰምቻለሁ። ማለት ስላላለቀም። ስለዚህ ዝግጅት ላይ ነው። ትንሽ ማስታወስ እንችላለን። የማይነጥፉ ሐይቆች ማህፀን፣ የእልፍ ጅረቶች መፈልፈያ፣ የብርቅዬ እንስሳት አብራክ፣ የአዋፍ የአራዊት መጠለያ፣ ያያል የነገዶች እናት፣ የሴም የቁሽ መናኸሪያ፣ ህብር የህዝቦች አምባ በሐውርታዊት ኢትዮጵያ
መጅሊስ የሰላም ምልፍኝ መስጂድ የሶላት ሳሎን የጥቁር እስላም መዲና አልሐበሽ አልነጃሽ ካማ መንበረ ሙሴ ጽላት አምሳለ ወሪ ድንኳን እምነጽዮን ያለ ይከተላል። እንግዲህ ይው ሲለቀቀ ያው ከዛ ሰምዝላለች አብራይ። ብዙ ጊዜ ግን ግጥም ስጽፍ ወረቀትና እስክሪብቶ አታገናኝም ተብያለሁ። በቃሉ ነው የሚጽፈው፣ በቃሉ ነው ሁሉ ነገር የሚጨርሰው። ሌላ ደግሞ ሙሉ መጽሐፍ ስታነብ መጽሐፎችን አንባቢ እንደሆን ከነገሩኛ መጽሐፉን አንዴ ካነበብከው ከዛ በኋላ አምሮ ውስጥ ይቀራል፣ በቃረህ ነው የምትተረከው የሚል ነገር ሰምቻለሁ። እና ይሄ ተሰጽኦ እንዴት ነው? አረ ከዛ ከድሮ ከቄስ ትምህርት ቤት ደውዶብኝ አው ዲያቆን ደሆነ ቄስ ትምህርት ቤት እያለን ድሮ ምን መሰለህ ስትማር ቄስ ትምህርት ቤት ሁሉ ነገር በቃል ስለሆነ ያ ነገር ልምድ ያደብርክ ሲያድግብህ እንደዛ አርጋለን። ያው ምን ነው ምንድነው መጻፈሉ አልወድም ሳይሆን ደሞ ጽሁፌ ደሞ አያምርም ማለት። አሁን የግራኝ ሰዎች ጽሁፍ እኮ ጥሩ ነው ይባላል። የግራኝ ሰዎች ጽሁፍ በጣም አሪፍ ነው ይባል። የኔ ደሞ በስመ አብ ወልድ መንፈስ ቅዱስ እንትን የወረቀችበት ነው ይመስል። ስለዚህ የሰማሁት ልክ ነው ግጥ ወረቀት ላይ ጽፍ አራጽፍ ወረሞይቱ ምታልጽ እኔ ዝም ብዬ ነው ምቀዱ። እስኪ ባህል ቤት ከምትጫወታቸው መነባንቦች ወይንም ቀረርቶች አንዱ እንደልብስ ማይክሮፎን ቼክ እዛ ጋ ይሰማል። ቀስ ብለህ ተናገር፣ መጮህ ራስ ያማል። ላንቃስ ከቀረደስ ዝም ብሎ መቀደድ ሰው የሆኑ አሉ ወደ ማጀት ገብቶ ባዶን ስራ ከፍቶ ከወገቡ ታጥፎ ከፉ ተጠግቶ ቀስ ብሎ ቢናገር ድምጡ እንደነጎድጓድ ይስገመገም ጀመር። አለ ሰውዬው በን ስራ ውስጥ አልፎ ድምጤ መስገምገሙ ልሳኔ ማማሩ ምንድን ነው ሚስጥሩ? ጠየቀ ለራሱ። ቀላል ነበርና ጥያቄው ለነፍሱ ወዲያው ታየው መልሱ። ለካ አንዳች የሌለው ባዶ ነው እንስራው። እንስራና አዳራሽ ድምፅ ማጉላት ያውቃል። የራሱ የሌለው የሰውን ያድምቃል። ላይክ ዚስ እያለ ይቀጥላል። በዚህ ነው ወሬ የተባልኩ በዚህ ነው ወሬ የተባልኩ ወረኛ የተባልኩ በዚህ ነው። የሰው ወሬ በማውራት ነው። ሰዎች ወሬኛ ይሉኛል፣ እኔ ግን ወሬኛ አይመስለኝም። ይህ የአማራ ክልል ፖሊስ በአማራ ሬዲዮ እና ኤፍኤም በጥምረት ወደ እናንተ የሚተላለፈው የበዓል ልዩ እንግዳ ዝግጅታችን ነው። እንግዲህ ከእንግዶቻችን አርቲስት ሳጅን ትዕግስት አስማርና ከተስፋዬ በላይ ጋር የነበረን ቆይታ ይቀጥላል። ካፍታ ቆይታ በኋላ ተመልሰን እንገናኛለን። መልካም ቆይታ። የበዓል አከባበራችሁ ምን ይመስላል? ገና ነውና በተለይ ትግስት የቤትም ኃላፊነት አለ፣ የህዝብም ኃላፊነት አለ። ያሁኑ ደግሞ የተለየ ኃላፊነት ከበድ ያለ ነው፣ ከሀገር ጉዳይና የበዓል አከባበራችሁ ምን ይመስላል? ከዚህ በፊት ያሲና ግን ያልኩ ነው ምን ያውሎ ያሲና ገና ዮ አሲና ዮ አሲናዬ በገና ጨዋታ ዮሃ አሲናዬ ዮሃ አሲና ገና አሲናዬ ናይ ቆጡን ጌታ እንደዚህ ያለ ገና ቆርጠን የገና የቆል ማማዱ ለለ እንደ ያን ቆል ማማዱ ቆርጠን እንደዛ ያለ ነው የሚመሰልፈው። ያው በዓል ያው ብዙ ጊዜ አሁን ላይ በተለይ ደግሞ ያው ሰራዊቱ ጋር አብረን መሰለፍ ስላለብን እቤት አሰልፈን አንቀም አሁን ግንባር መሄድ ከጀመርን በተለይ አሁን የሚተሳደፍ ያለቀ እና ግንባር መሄድ ከጀመርን ጀምሮ የትም እንትን ብለን አናውቅም። በአዲስ ዓመትንም
መስቀል ቤት አሳልፈናል። ነገር ያው ከዚህ በፊት ቤተሰብ ጋር አሳልፋለሁ። ልክ የኛ ስራ ደግሞ እንደዚህ የሚሰራው በአጋጣሚ ደግሞ የበዓል ቀን ስራ ይኖራል። የበዓል ቀን እና ቢያንስ በአንዱ በዓል ቤት ብትሆን በአንዱ በዓል ቤት አትሆንም። ልክ እንደዛ ነው። እና ያው ቤት ከሆነ ግን እንደማንኛውም ኢትዮጵያዊ የሚደረገውን አድርገን ባህላችን የሚፈቅደውን ነገር አድርገን እናሳልፋለን። እንደማንኛውም ድባቡ ምን ይመስላል? የዘንድሮ ገና በምን ሁኔታ ነው የምታሳልፍ? በአንድ በኩል ያው የሀገራችንን ህልውናችን ማስጠበቃችን ደስ የሚል ነገር ነው። በእርግጥ ብዙዎች ወገኖቻችን ተፈናቅለዋል፣ ግማሽ ተሰውተዋል። በእርግጥ ግን ደግሞ በዚህ በዓል በዚህ ገና እንትናችንን አስከብርን ስላለን ስለደረስን ሚሊሻዎቹም ፋኖዎቹም የአማራ ልዩ ኃይሉም ደግሞ መከላከያውም ትንሽ የመረጋጋት ስላለው ደስ የሚል ነገር ያለው ይመስላል። ዞሮ ዞሮ ያለ መስዋዕትነት ድል የለም። ስለዚህ ያን ድል ስላገኘን ደስ የሚል ነገር ያለው ብዬ አስባለሁ። ያው የዘንድሮውን ገና በዓል ለየት የሚያደርገው ነገር ያው አመቱም ለየት ያለ ነው። በእርግጥ ግን ለየት ያለ ቢሆንም ያው ድል እንዳገኘን ነው የሚቆጥረውም። ሲቀጥል ደግሞ ድልም እናደርጋለን፣ ድሉም ደግሞ ይቀጥላል። አሁን ላይ ደግሞ አብዛኞቹ ደግሞ የተፈናቀሉም ወደ ሀገራቸው የተመለሱ አሉ። ሀገራቸው ነፃ የሆነላቸው ሀገሮችም የተመለሱ አሉ። የተፈናቀሉ ሁሉም እየተመለሱ ስለሆነ እነሱም በቤታቸው ሆኖ ገናን ማክበራቸው በተለየ ደግሞ አብረናቸው እንኳን ባንሆን ቤታቸው እነሱ ልጆቻቸው ጋር ከዘመዶቻቸው ጋር ከሚያውቁት ሀገር ከለመዱት ቦታ ቤት ላይ ሆኖ ማክበራቸው እሱ ደስ የሚለው አንድ ነገር ነው የአሁኑ ገና። ሌላው ደግሞ አሁን በየቦታው በዚህ የሚመጡም የተለያዩ ልዩ ኃይሎችም አሉ፣ ሚኒሻ ፋኖች አሉ። እነሱም ያው እንደኛ በዓልን በተረጋጋ መንፈስ የሚያከብሩ ይመስለኛል። እና ያ ነገር በአሁኑ ደስ ይላል። በተለይ ከአማራ ክልል ፖሊስ ጋር ሆነሽ የሙዚቃ ቡድኑ ጋር ወልቃይት አካባቢ የነበረሽ እንቅስቃሴ ነበር። በተለይ እዛ አካባቢ የተጫወተሻቸው ሙዚቃዎች የሰራዊቱን ወኔ የቀሰቀሰ ያነሳሳ ነበር እና እስኪ ዜማው እንዴት ነበር? ቅስቀሳ ዘፈን ስለሆነ ማዘጋጀት የነበረብን ከተለያዩ ከአንጋፋ ድምፃያን የተወጣጡ አንድ ላይ ያን እንትን ብለው አዘጋጅተን ገጥመ ያን እንደዛ መሰለኝ እንጂ አዲስ አይደለም የነበረ ነው። ግን የተለያዩ ድምፃያን እንትን ነው የነበረ። ተው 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 አረ ተው ተው ወረ ተው ተው አረ ጀግና ወናማ ነካካቸው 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 አትስጣቸው ወጤና ነካካቸው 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 አትስጣቸው ወጤና ምን ጊዜም ደህና ሰው አልተባለምና ጀግና ታጠቅ ጀግና ታጠቅ ጎበዝ ታጠቅ ጀግና ታጠቅ ዝመት ደም ይፍሰስ ጀግና ታጠቅ ጎበዝ ታጠቅ ጀግና ታጠቅ ዝመት ደም ይፍሰስ የጭንቁ ጊዜ ነው አማራው የሚደርስ ደም ሲመስል ደም ሲመስል ሰማይ ደም ሲመስል ስትርድ ምድር ደም ሲመስል ደም ሲመስል ሰማይ ደም ሲመስል ስትርድ ምድር ገባው በመትረየስ ጀግና ወታደር እንኳን አደረሳችሁ የምትሏቸው ግለሰቦች፣ ቤተሰቦች፣ ሌሎችም አካላት ካሉ ሌሎች መልእክቶችም ካሏችሁ እድል ስጣችሁ። እንግዲህ ያው እንኳን አደረሳችሁ ማለት የምፈልገው ያው በዓሉ የመላው የክርስትና እምነት ተከታይ እንደመሆኑ
ለመላው ለኢትዮጵያውያንና ከኢትዮጵያ ውጭ ለሚኖሩ ኢትዮጵያውያን በዓሉ የሰላም የጤናና ደግሞ ይሄ ጦርነትም አልፎ ደግ ዘመን መጥቶ ጥሩ ነገር የምናወራበት ቁጭ ብለን አልፎ የምናወራበት ጊዜ እንዲያመጣልን እመኛለሁ። እንኳን አደረሳችሁ ለመላው ኢትዮጵያውያን። በረሃ ላይ ጫካ ላይ በዱር በገደሉ ሆነው የኢትዮጵያን ህልውና ለማስጠበቅ በቀን በሌት ለሚታትሩ የኢትዮጵያ የአማራ ልዩ ኃይል ፋኖ፣ የመከላከያ ሰራዊት እና ሚሊሻዎች በሙሉ እዛ በረሃ ላይ ላሉት በሙሉ ከቤተሰብ ውጭ ላይ ለሆኑ በሙሉ እንኳን ለዚህ በዓል በሰላም አደረሳችሁ። እንግዲህ እናንተንም በድጋሚ እንኳን አደረሳችሁ ለማለት እወዳለሁኝ። ጥሪያችንን አክብራችሁ ያላችሁን ጊዜ መስዋዕት በማድረግ እንግዳ በመሆን ለዚህ ቃለ ምልልስ ፈቃደኛ ስለሆናችሁና አብራችሁም ስለቆያችሁ በአድማጮቻችን በተመልካቾቻችን ስም እናመሰግናለን። መልካም በዓል ይሁንላችሁ። ተመልካቾቻችን ከአርቲስት ሳጅን ትግስት አስማርና ከአርቲስት ተስፋዬ ብርሃኔ ጋር የነበረን ቆይታ የተከታተላችሁትን ይመስል ነበረ። ለእናንተም በዓሉ የሰላም የጤና የብልጽግና እንዲሆንላችሁ እየተመኘሁ በዚሁ እሰናበታችኋለሁ። እስካሁን አብሬያችሁ የቆየሁት ምህረታብ እስጢፋኖስ ነበርኩኝ። መልካም በዓል እንዲሆንላችሁ እንመኛለን። ጤና ይስጥል። ከእናንተ ጋር እንግዲህ ቆይታ ያደረገው የዕለቱ ልዩ የበዓል ዝግጅታችን ወደ መጠናቀቁ ተቃርቧል። ከዛ በፊት ግን አንዳንድ መልእክቶችን ብናስተላልፍ መልካም ነው። አዎ፣ ከዛ በፊት እንግዲህ በዓልን በምናከብርበት ወቅት የተፈናቀሉ ወገኖችን በማሰብና እንዲሁም ደግሞ ካልባሌ ቦታ ከመዋል ራሳችን በመጠበቅ ሊሆን ይገባል። ከወንጀል ድርጊቶች ራስን መቆጠብ ይገባል። እንዲሁም ጸጉር ልውጦችም ሲያጋጥሙ ለሕግ አካላት ጥቆማ በመስጠት በዓሉ በሰላም እንዲጠናቀቅ ሁላችንም የበኩላችን አስተዋጽኦ ማድረግ ይኖርብናል። በተከታይ ደግሞ በዋናነት ዲያስፖራዎቹ ከውጭ ወደ ሀገራችን መጥተዋል። ይሄ ሀገራችን እየተደረገባት ላለ ጫና ትልቅ መፍትሄ ነው ብለን እናምናለን። ያን ደግሞ በሰላሙ ማጀብ እና መጠበቅ ከሁላችን የሚጠበቅ ጉዳይ ነው። ከሁላችን የሚጠበቅ ጉዳይ ነው። እንግዲህ ከግንባር ላይ ከሚዋደቀው ጀግናው ሰራዊታችን ጎን ለጎን ደግሞ የባለ ሀብቱ መኖር ትልቁን ድርሻ ይወስዳል ለህልውና ዘመቻው። ስለዚህ ይህን እንግዲህ በሁሉ መስክ ማጠናከር ያስፈልጋል ብለን እናስባለን። አብራችሁን ስለቆያችሁ፣ ስላደመጣችሁን፣ ስለተከታተላችሁን እጅግ አድርገን እናመሰግናለን። በዝግጅት ክፍላችን ስም መላው አድማጮቻችንን ሁላችሁንም እንኳን አደረሳችሁ እንላለን። ምናልባት ተጨማሪ ፕሮግራሞችን ይህ ዝግጅት ያመለጣችሁ ደግሞ በሌሎች አማራጮች ለመከታተል የአማራ ፖሊስ ኮሚሽን የሚዲያ የማህበራዊ ሚዲያ ትስስር ገጾችን በአማራጭነት እንድትጠቀሙ እንጋብዛለን። በፌስቡክ፣ በዩቲዩብ፣ በቴሌግራም በአማራ ፖሊስ ኮሚሽን በሚል ብትፈልጉን ታገኙናላችሁ። ተወዳጁን ሌሎች መረጃዎችንም ታገኛላችሁ እንላለን። አድማጮቻችን፣ ፕሮግራሙን በመምራት እስካሁን አብረናችሁ የቆየ ነው እኔ ኮንስታብል በኃይሉ ገዛኝ፣ እንዲሁም ዋና ኢንስፔክተር መሳፍንት ሸቴ በጋራ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። በድጋሚ መልካም በዓል።